ሰላም ሰላም፣ እንዴት ናችሁ? አሁን ደግሞ እስቲ ፋርማሲ ሄዶ ሰላም ነው አለን አለን። ትላንት ደውላለሁ ብዬ ነበር ሙጃ ነኝ። ኦኬ፣ ይመቻል አሁን? እሺ፣ አንዳንድ ነገሮችን ያው ኮመን የሆኑ ጥያቄዎችን የሚጠይቅ ሌሎች ዲፓርትመንቶችን እንደጠየቅኩት ማለት ነው። ስለ ፋርማሲ ነኝ ብለኛል። አይ ቲንክ እና ስለ ዲፓርትመንቱ ፍሬሾች የጠይቁኝን ጥያቄዎች ትንሽ በተወሰነ መልኩ ነው የምጠይቅ። የመጀመሪያው ጥያቄ ፋርማሲ መግባት ለሚፈልጉ ተማሪዎች ምን አይነት ፕሪሪኩዊስት ያስፈልጋል? ለምሳሌ ባክግራውንዳቸው ምን አይነት የሆኑ ተማሪዎች ሞር ፋርማሲ ጆይን ቢያደርጉ አሪፍ ነው ብለህ ታስባለህ? አሁን አሁን ግቢ ላይ በፊት እንኳን ግሬድ ነበረ፣ ትዌልቭ ግሬድ ማለት ነው። አሁን ደግሞ ያው ፍሬሽማን ኮርስ ይወስዳሉ አይደል? እሱን ወስዶ መስቀል አለበት። አገር ቤት ከገቡ በኋላ ፋርማሲ ለመግባት ፊዚክስ፣ ኬሚስትሪ ያስፈልጋሉ። በይበልጥ ደግሞ ኬሚስትሪ ነው በጣም የሚያውቅ። ከዛ በተረፈ ደግሞ ነጥቡ ደግሞ ኦል ከሌሎች የተሻለ መሆን አለበት። ተፈላጊ ስለሆነ ተፈላጊ ነው በጣም ተማሪዎች ስለሚፈልጉት ግሬዱን ለሰቀሉት ነው የሚሰጡት። ስለዚህ ያው የሚያስፈልግ ሌላ ባክግራውንድ ሳይሆን ጆይን ለማድረግ ፍሬሽማን ኮርስ ላይ አሪፍ ነገር መምጣት አለባቸው ነው? አዎ በቃ እሱ ነው። ኦኬ፣ እሺ። ሌላ ደግሞ ፋርማሲ ትምህርት ላይ እንደ ሜዲሲን ነገር በጣም ቲዮሪ ይበዛዋል? ቲዮሪ ነው በቃ እንዳለ ቲዮሪ ነው። ኦኬ፣ ግን ወጣ ያለ ነው ኮርሶ። እንደ አዲስ ነው የሚሆንባቸው ከአንደኛ አመት በኋላ ፊዚዮሎጂንም ባዮሎጂም ለቆ ስለሚወጣ ሌላ ኬሚስትሪ ባርትት ነው የሚገባው እንዳለ ማለት ነው። ኦኬ። እና ሎድ አለው በጣም ሎድ አለው ማለት ነው? በጣም በጣም ሎድ አለው። ሎድ አለው በቃ ሜዲሲን በለው። ኦኬ፣ እሺ። ስንት አመት ነው የምትማሩት ፋርማሲ? ፋርማሲ 5 አመት። ኦኬ፣ 5 አመት ከፍሬሽማን ውጪ ማለት ነው። ከፍሬሽማን ውጪ 5 አመት። በአዲሱ ምንትን ነው ማለት ነው? እንደ አዲስ አንድ ብሎ ሲጀምሩ 5 አመት ይማራሉ። ኦኬ፣ ስለዚህ ያው 6 አመት ማለት ነው። ስድስት አመት ማለት ነው። ሌላ ደግሞ የጠየቁኝ ምናልባት የስራው ነገር ብዙ ተማሪዎችን ያሳስባቸዋል። ስለ ኮርሱ አንዳንድ ነገሮችን እንደነገርከኝ ነው ሎድ አለው ምናምን፣ እሱን አምነው ይገባሉ። ግን ደግሞ ሰክሰስ ካደረጉ ግራጁዌት ካደረጉ በኋላ የስራ እድሉ እንዴት ነው? የስራ እድሉ ከሌሎች የተሻለ ነው። በብዛት የለም፣ ድራግስት ነው ያለው ኢትዮጵያ ላይ። ፋርማሲስቶች በጣም ጥቂት ናቸው። ገና ብዙ ጀኔሬሽን ይጠይቃል። ከዚያም እንደሚናገሩትም አሁን እንዳሉ ማስታወቂያ በሚወጣውም ራሱ ላይሰንስ ሲኦሲ ግዴታ ነው። መጨረሻ ላይ ሲኦሲ አለ። ሲኦሲ አለው። ሲኦሲን ካላለፍክ የለም፣ እስከምታልፍ ይጠብቀዋል። በሁሉም ግቢ ነው ይህ ነገር? በሁሉም ግቢ ነው። እሺ፣ ክፍያውስ እንዴት ነው? ያው ስለ ስራው ካወራን እንደ ጀማሪ በተለይ ክፍያው ምናምን ላይ እንዴት ነው? ባለ ኢንፎርሜሽን ማለት ነው። ክፍያ ላይ ደግሞ ያው ስኬሉ ይለያያል። ከነዛ አሁን አዲስ በወጣው ካሪኩለም ከኤችኦ ጋር አንድ አድርጎታል። 70-71 ነው መነሻ ደሞዝ ማለት ነው። እና በፊት እንኳን እሱ ነው የሚበልጠው ከሁላቸውም። ፋርማሲ ነበር የሚበልጠው። አሁን ግን ከኤችኦ ጋር አንድ አድርጎታል፣ አሁን በወጣው ካሪኩለም ማለት ነው። ኦኬ። በጤና ሚኒስቴር ነው ከላይ ነው። እሺ። ሌላ ደግሞ ምናልባት አሁን አንተ የመቱ ዩኒቨርሲቲ ተማሪ እንደሆንክ ነግረኛል፣ እና ከሌሎች ዩኒቨርሲቲዎችም ጋር ፋርማሲ ከሚያስተምሩ በተለይ ደግሞ እስከዛሬ በጣም በብዙ አመት ምናምን ከሚያስተምሩ ዩኒቨርሲቲዎች ጋር ምናልባት የተወሰነ መረጃ ይኖራል። እና ፋርማሲ ላይ አሪፍ የሚባል ዩኒቨርሲቲ አለ? በቃ በጣም ቤስት የሚባል ነገር? ኦኬ። ከዩኒቨርሲቲዎች አንጻር ካየህማ ጎንደር፣ ጅማ ምናምን እነዚህ ፌመስ የሆኑ ዩኒቨርሲቲዎቹ አሪፍ ናቸው። ምክንያቱም ቲቲፒ የሚባል ኮርስ አለ እንደ ስራ ልምድ ታይቶ የሚሰጥ መጨረሻ ላይ ማለት ነው። እሱ ነገር ኮሚኒቲ ቤዝድ ላይ ነው። እዛ እንትን ህብረተሰቡ ላይ ወጥተህ ነው የምትሰራ እንደ ፕራክቲስ ማለት ነው። ኦኬ። እሱን ደግሞ መጨረሻ ላይ ስትወጣ እንደ ስራ ልምድ አድርጎ ጽፎ ነው የሚሰጡ። ይለያል። በዚህ አንጋፋዎቹ ደስ ይላሉ በዚህ ማለት ነው። ስለዚህ እነዚህ ጋር መማር በጣም አሪፍ ነው ማለት ነው። ሶፍት እንትን ፋርማሲ። ኦኬ፣ እሺ። ሌላው ጥያቄ ደግሞ ምናልባት ፋርማሲ ላይ ብዙ ተማሪዎች ብዙ ጥያቄ አልጠይቁኝም፣ ኮመን ከሜዲሲን ጋር የተወሰነ እንትን ነው። ግን ጎን ለጎን ሌላ ትምህርት መማር ይቻላል? ፋርማሲን እየተማሩ ታይም ይኖራል? ይቻላል። እንደዚህ በግል ምናምን በግል ማለት ነው። እሱ የራሱ ፐርፎርማንስ ነው የሚጠይቁ። አንተ ብቃት ካለ መማር ይቻላል። በቃ ይችላሉ ካለ ማለት ነው። ግን ትምህርቱ ቢዚ ነው የሚያደርጉ። ሎድ አለው እንደነገርከኝ።
ገና ያው ይችላል ካለ መማር ይችላል። አዋጭም ነው ብዬ ነው የማስበው መማሩ። መማሩ ማለት ነው። እሺ፣ ሌላ ደግሞ ስፔሻላይዝ ማድረግ ይችላል ፊውቸር ላይ? ፊውቸር ላይ የራሱ አለው። በራሱ በራሱ ነው? በራሱ አለው። ብዙ ፖርሽን እንደውም ከሌሎች አንጻር ነው የተሻለ ነው። ኦኬ፣ አፕግሬድ ማድረግ ይችላል ማለት ነው። አፕግሬድ ማድረግ ይችላል። እስከ ዶክተሩ ፋርማሲ ነው የሚችላል። ኦኬ፣ በጣም ከፍ ማለት ይችላል ማለት ነው። እሺ፣ በመጨረሻ ፋርማሲ መግባት ለሚፈልጉ ተማሪዎች ማለት እንደ ምክርም ሊሆን ይችላል። አንተ አሁን ለምሳሌ ያው ኦልሞስት ጨርሳል ይመስለኛልና አንተ ምን ማስተላለፍ ትፈልጋለህ? ፋርማሲ ለመግባት አሁን ብዙዎቹ ዝም ብለው ስሙን አይተው ነው የሚገቡትና ካለው ሎድ አንጻር ሊሆን ይችላል፣ ከኮርሶቹ ሊሆን ይችላል። አንተ እንደ ልምድ ምን ማለት ትፈልጋለህ? የትምህርቱን ክባዱን ነው ይስሙን? አይ ደስ ያለህ። በቃ አሁን ለምሳሌ አንድ ተማሪ መጥቶ ፋርማሲ መግባት ፈልጋለሁ ምናምን ቢለ ፋርማሲ ለመግባት የተወሰነ ነገር ማለት ምከረኝ ምናምን ነገር ቢልህ ኦኬ። ፋርማሲ እኔ እንደ ግሌ ፋርማሲ መግባትም ያለበት ሰው ብዬ ማምነው እነዚህ ኬሚስትሪውም መቻል አለበት። ምክንያቱም እዚህ ታች የተማርነው ጋር ትንሽ ስትራክቸር ስለሆነ ሜዲሲናል ኬሚስትሪ፣ ባዮ ኬሚስትሪ ምናምን ኦርጋኒክ ኬሚስትሪ እያለ ነው የሚመጣ ታውቃለህ። ስለዚህ ኬሚስትሪ ላይ በጣም ፐርፎርማንስ ያለው ተማሪ ቢገባ እና ደግሞ ሽምደዳዎች አሉ አይደለ? ምክንያቱም ድራግ ስለሚበዛ ድራግ ደግሞ በእኛ ሀገር ስም አይደለም በውጭ በውጭ በህንድ በቻይና በምናምን ስለሆነ መሸንደዱ ላይ በጣም ጎበዝ የሆነ እና ለመስራት ደግሞ አክቲቭ ሁሌ መነሳት ስለማይጠይቅ በጣም እችላለሁ እኔ ሁሌ መነሳት አልፈልግም የሚል ሰው ምክንያቱም ግሬድ አስፈላጊ ስለሆነ በዛ ላይ ደግሞ ሲዮሲ በጣም ስለሚከብድ በጣም በቃ የሆነ ፐርፎርማንስ ያለው ልጅ እንትን በቃ ቢገባ አሪፍ ነው። እችላለሁ ካለ በቃ በራሱ የሚተማመን ከሆነ አዲስም በቃ ከዚህ በፊት የማይሞክርም ሆኖ አሁን ግን ራሴ እንዲህ አድርጌ እሰራለሁ የሚል ከሆነ ይሰራዋል። እሺ፣ ሲዮሲውስ ምንድን ነው? ከመጀመሪያ አመት ጀምሮ ነው ማለት ኮመን ኮመን ኮርስ ሲዮሲ ሜጀር ኮርስ? አዎ ይኖረዋል፣ ጣል ጣል ይኖረዋል። ግን ኮመን ኮርሶች አሉ እነዚያን ራሱ ቢያንስ በጣም ነው የሚከብደው። የአንዱን ሀንዳውት ራሱ ተሰርቶ ቢሰጥ በጣም ነው የሚከብደው ስራ ብለህ ማለት ማለት። ምክንያቱም ዩኒቨርሲቲ ላይ አንዱ ዩኒት ታነባለህ፣ ትፈተናለህ፣ ልኩን ትጥለዋለህ፣ ሌላ ትጀምራለህ። እነዚያ ነው ያ ስለሆነ ተያያዥነት የለውም ልክ እንደ ትውልድ ማለት ነው። ትንሽ ቀጠር ስለሚል በጣም ሚሞራይዝ ማድረግ ይፈልጋል። አሁንም ማንበብ ይፈልጋል። ስሙ አዳዲስ ነው እንዳለ እና ለብቻ ሶሻል ካርድ ተብሎ ደግሞ አለው እሱም ህጎቹን ጨምሮ ማለት ነው። ትንሽ ጠርጠር ስለሚል አሪፍ ነው ብቻ። ስለዚህ ፋይልም ቢይዙ ትመክራለህ ማለት ነው? ከፍሬሽ ጀምሮ ያለው ፋይላቸውን ቢይዙም ጥሩ ነው አይደል? ለሲዮሲ ሲዮሲ ለሲዮሲ ብለው ፋይሎች የተማሯቸውን ኮርሶች ሜጀር ኮርሶች ፋይል ቢያስቀምጡ አለ። ኦኬ፣ እሺ። ምናልባት ደግሞ ካላስቸገርኩ ቴሌግራም ላይ አንዳንድ ፒዲኤፎችን ትልክልኛለህ? ኮመን ነገሮች ፒዲኤፎቹን ችግር የለውም። በቃ ያው ብር ምናምን ወጪ ስገባ እልክልሃለሁ። ምን ካቀይ እሺ። በጣም አመሰግናለሁ ወንድሜ ስለስጠኝ መልክ። ችግር የለውም። እሺ እንደሰማችሁት ነው። ፋርማሲ መማር የምትፈልጉ ተማሪዎች እንግዲህ የመቱ ዩኒቨርሲቲ አምስተኛ ዓመት ተመራቂ ዩኒቨርሲቲ ተማሪ ነው እና አንዳንድ ነገሮችን የነገራችሁ ነገሮች በጣም ቤዚክ የሆኑ ነገሮች ናቸው። እኔ ለምሳሌ ፋርማሲ ሲባል ይመስለኝ የነበረው ሞር እንደዚህ ባዮሎጂ ነገር ነው። እሱ ግን እንደነገራችሁ ኬሚስትሪ ላይ እንትን ያደርጋል፣ ፎከስ ያደርጋል ብሏቸዋል እና ኬሚስትሪ ላይ አክቲቭ የሆናችሁ ልጆች ኖርማሊ አክቲቭ መሆን ላይጠበቅ ይችላል፣ ብቻ ሽምደዳ ላይ በጣም አሪፍ የሆናችሁ ልጆች ምናምን ብሏቸዋል። በሰማችሁት ነገር ተጠቃሚ እንደሆናችሁ አስባለሁ። መልካም ጊዜ።